አረ ፈራሽ ምንድነው ቦክስ ዘ አትፍሪ ሰላማዊ የሆነ ስፖርት ነው ቦክስ ደስ ይላል በተለይ ደግሞ በፊት ቦክስ ተጫውቶ ያለፈ ሰው አዲስን ትልድ ሲያሰለጥ ደስ ይላል በጣም ደስ የሚለው አንደኛ ከትልድ ወደ ትልድ መተላለፍ ያለበት ነገር ነው ሲቀጥል ደግሞ ዲሲፕሊኑ በዛው ግብረ ገቡ ፍርአቱ ሰው አክባሪነቱ በዛው ነው የሚሄደውና አንዳንድ ጊዜ እንደ ለድብድብ ምን ተጠቀማቸው ነገሮች የሚመስሉ ግን ደግሞ በጣም ፍርአት የሚያስይዙን ዲሲፕሊን የሚያስይዙን ነገሮች ናቸውና በጣም አሪፍ እና አሰልጣኙ ምን አለ መሰለሽ አሰልጣኙ በጣም አይለኛ ነውና ልጆች ሲጠፉ አባራሉ ይላሉና ዳጊ ሁሌ መሄደበት መረበሽ ለማዱ ነውና ዛሬ ለምን እነሱ ጋር ሊካ ነው ትንሽ እየቀጠቀጡ ፍርአትም እንዲያስተምሩት በዛውም ደግሞ እንዲያው ዲሲፕሊኑ ምን ይመስላል ቦክስ ምን ይመስላል የሚለውን በዛው ያል ዳጊ ወጣ ብሏል እንግዲህ ከታዳጊዎች ጋር የሚያሳልፈው ሰዓት አለ አብራችሁን ቆዩ ዛሬ የምንገኘው እንግዲህ ኮልፊ አካባቢ ነው ኮልፊ አካባቢ አንድ ስፖርት አለ ብዬ ነው የመጣሁት አብረሽ እንዳይሰማ ተደብቄ ነው የመጣሁት ሌላ ምንድነው እሱ ሁሉ ስፖርት የሚሰራ ነው ስለናል ሰላም ብዬ ምን እንደሆነ አላወቅንም ቦክስም ሊሆን ይችላል ካራቴም ሊሆን ይችላል እንግዲህ ያገኘነውን ገብተን አብረን እንሰራለን ተከተሉ ሁለት የጥንቻ ለጥንቻ ነው ቦሌ አንበሳ ብድግ ላይ ጎሽ ይኸው ጀመር መጀመሪያ አለባበስ ማሟላት ላይ እዛ ጋር እናንተ አለባበስ ማሟላት አለብህ ትጥቃላሟለሁ ትጥቃላሟለህ አዘጋጅተልሽልኛል ብዬ ነው አለ ግን ልብስ ስትመጣ ነው የሚጥመው አታቸውም እነዚህ በጣም ነው የሚያምሩት ስምህም አለ በለ ጸጋዬ ጸጋዬ እነዚህ ልጆች ግን ከየት ነው ያመጣቸው ሰፈር ውስጥ የሰፈር ልጆች ናቸው ሰፈር ውስጥ በቃ ከኔ ጋር ያላቸው ፍቅር ደስ የሚል ነው የኮልፌ ነዋሪዎች ናቸው ስለዚህ እዚሁ ተወልደው እዚሁ አደጉ ከኔ ስር የማይወጡ ልጆች ናቸው ስለዚህ ከዚሁ ከስር ጀምሮ እየሰሩ አሉ እያደጉ በስፖርቱ እየቀጠሉ ነው የሚሄዱት አዎ በስፖርቱ አሁን አይቷል የቴንሳ ልጅ በጣም አሪፍ ነው እንቅስቃሴው ፓርሲ መታ ያንን ተመልከተው እንደዚህን ተመልከታቸው በጣም የተለዩ ናቸው እንግዲህ ከኔ ጋር ልትልሽ ያለ ትክ ከመዋል አሁን የሚሆን በጣም ትጥቄም ብቻ አስታይ መጣ ያምራል ሁለት ፉቶኪን ሁራ ሁለት ሀብ አራት ጫባ ሀባ ሀብ ጫ ዝጋ ሀ ሁለት ሀብ ሀብ ያምራል ይሄ ነው መተናል ይኸው ለመጋጠም ስር የምትመጣው ጥሩ ነው ደስ የሚል በቃ እንደዚህ ነው በቃ ሞራል ማለት በአንድ ሞራል ስጡት ባንዴ ነገርኩት ኢትክሱን ታማላል አልኩት ትጥቁን ለብሶ በአግባቡ በመምጣቱ ሞቅ ያለ ጭብጨባ ደስ ይላል አሰልጣኙ ነው እንግዲህ
ፍጥቅ ማለት መሟላት ይሄ ነው አያደ ወታ አምር ማውን ከቅድሙ ታራ ሞቅ ያለ ደራጅ ጥልጨባ ላይ ጎን ሁላችሁ ላይ አተ ይጋ ሰውነት ያላቀው ይሄ በደንብ ሲላቀቅ ዳጊ ሰውነት የምታዘዝ ባሪ ይኖራል ስፖርተኛ ቆያ ነው እኮ ይሄ ቦክስ እና ጓንት ስትመታ ፓርት ስትመታ በቃ እጂ መወርወር አለበት ስለዚህ አላቂው አላቂው አፕ ያምራ ጃምፕ ቀኝ ዚጋ ሁለት ሶስት አንድ ጃ ነይ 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 ዚጋ ቀኝ ሁለት አትጠገይ ጃባ ሁለት አራት ጃባ ፓፕ ዚጋ አራት ዚጋ ሁላ ያምራ ዳጊ ዚጋ አየህ እነዚህ አጥፋውል መሰል ሁለት ዚጋ ዳጊ ዚጋ አምባሳ ሳይ አንድ ሁለት ሶስት ያምራል አንድ ሁለት ሶስት እዚህ ጋር ዳግም አንድ ሁለት ሶስት ሞራል ሞራል ዱላው ከብዶኛል ዱላው ከብዶኛል አፕ ሁለት ሶስት አንድ እዚህ ጋር እዚህ ጋር አምባሳ አምባሳ ማምለጥ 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 እዚህ ላይ እዚህ ላይ እዚህ ላይ እዚህ ጋር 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 አምባሳው አንድ ሁለት ሶስት ደከማት መሰለኝ ትንፋሽ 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 ስትሬት ስትሬት ሁለት ሶስት ክሮስ አራት ስትሬት ብራቮ ደስ የሚል ነው በቃ ደስ ለእናንተ ሞራል አስፈልጋለሁ ደዚህ አይነት እንደዚህ አይነት ወኔ እንግዲህ ዛሬ ነው መጣ ዛሬውን በመምጣቱ ፍጥቁና ሟላ እንቅስቃሴው ሞራሉ ብቻ በቃ እዚህ ጋር ግጭ እዚህ ጋር ግጭ እንደዚህ አለ ሞራል አለው እዚህ ጋር እስቲ አንተ እዚህ ጋር እስቲ እዚህ ጋር እዚህ ጋር እዚህ ጋር እንደዚህ አለ ሞራል ሞራል ይላችሁ ባክ እዚህ ጋር እስቲ እዚህ ጋር እስቲ እዚህ ሁለት አንድ ሁለት እዚህ ጋር ሁለት አንድ ሁለት ይድከምሽ እንግዲህ አንድ ሁለት ክሮስ አፕ አፕ ወንዮ መጣው ሞራል አይደለም አንድ ሁለት ሶስት ማምለጥ ማምለጥ አንድ አንድ ሁለት ሶስት ያ መላለት ገብቶሻል ግን ዳግም እንዲህ መመሰነ ዝርዘበት ሳሽ ወለክሽ አየህ ክፍተቱን እቱ ጋር ነው ወደኩ ቻው እቺ ነገር ነው ማሰብ ያለበት ስትመጣ ካመለጥክ የቱን መጣዋለሁ ምላስ ነይ እዚህ ጋር አመለጥሽ ቀኝ ክሮስ ቀኝ ለሳይንም ታዳይ በዚህኛው ሁለት ነው አመለጥኩ ክሮስ ቀኝ በዚህኛው አንድ ሁለት ሶስት እዚህ ጋር ፕርካት አምባሳው እዚህ ጋር ፕርካት ሁለት እዚህ ጋር ክሮስ አንድ እዚህ አፕ ሁለት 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 ሶስት ሞራል እጅ ላይ ዳጊ እጅ ላይ ያሰልጣኝ ምክር መስማት አለባችሁ አንድ ሁለት ጋ ጋ ዳጊ ጋ ጋ ጋ ጋ ጋ ጋ ያውለ ያምራል ክሮስ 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 ሲያምር ክሮስ ክሮስ ፌንት አልቻለም እንግዲህ ዳጊ አልቻለም እንግዲህ እናንተ ዛ ዛ በሞራል እናንተ አልቻለም ገና ግጥሚያ ይቀረው ነበር ገና ሊወዳደር ነበር አልቻለም እንግዲህ በሞራል ክሮስ አንድ አቻልኩም አቻልኩም እንዴት ነው አረጣኝ እንት ስቂ ከብዳል አዎ ግን ቡኒ ከሰሰራኩ ቀላል ነው በጣም አሁን እኮ ጅምር ነው አንተ አረም ዳጊ ጅምር ነው ነገ ተነጉዳ ደሞ ለውጣ አንድ ሳምንት በቀመጥ ሁሉ ነው መዳረ አረ ተቀላላ ነው ግጥ ነው ምንም ሳትጋጠም አትቀርም አረም እስቲ ከማ ለመጋጠም ነው ሐሳብስ ከሁሉም ከሁሉም አሞራን ታረ ነው ምን ብዙ አስቸገሩኝ ሰዎች አሉ ሰፈር ውስጥ እጂ ምላቸው ብዙ ሰዎች አሉ። አሁን ዛሬ ተለማምደ ሰው ለመምታት ነው? ዛሬ እጄ ብዙ ምላቸው ብዙ ሰዎች አሉ። የውልሽ ዳጊ መመሰለች ስፖርት ማለት ለጤና ነው። ስፖርት ማለት ለሰላም ነው። ቦክስ ማለት የፍቅር ነው። አይደል? አንቺ አሁን ዳጊ እንደዚህ አይነት ችሎታ ካለ ነገ እኮ ሀገርን ኢትዮጵያን ወክለት ይላልኩ። አሁን ወንድሞቻችን አይደሉም እንዴ? የት ይቀራል? በቃ ስለዚህ መስራት ነው። አካባቢ ላይ ግን ሰው መምታት አይቻልም። አይደል? አብርሃምን ብቻ አብርሃምን ይቀራ አብርሃምን ብቻ እሱን ትንሽ ያስቸግራል መሰለኝ። ልፍቀደልልኝ አይ መቆለፈ የለም አዎ ችግር የለውም እሱ አሳያለሁ ግን ቴክኒክና ታክቲክ መቻል አለበት እንዴት ነው ተዘጋጅስቲ አንበሳ ነገር እዚህ ጋር እስቲ እዚህ ጋር እስቲ እዚህ ጋር ክሩስ አብርሃም ተገኘ አን ሁለት ሶስት አሃሃ እኔ ምንጂን እየከበደኝ መጣ እኔ ምንጂን ከብዶኛል በጣም በዚሁ ከቀጠልሽ ዳጊ ትፈጃለህ ስንት ኪሎ ትጫወታለህ ግን ስንት ኪሎ ነው እኔ 56 በቃ 54 ኪሎ ትጫወታለህ ወለት አዎ 2 ኪሎ ትቀንሳለህ 54 ኪሎ 54 ደግሞ ይቀልዋል እንዴ ነው ግን ይሄን ስራ ግን እንዴት አሰብከው እኔ ስራ ያሰብኩት በፊትም ቦክሰኛ ነበርኩ ኦኬ አዎ የፌደራል ማረሚያ ቤት ቦክሰኛ ነበርኩኝ አረባከ አዎ
አሁን ሪታየር አርጋሃል? አሁን ያው ሬስ ረፍት ስላረኩኝ ወደ ጥራት ዓለም ስለወጣው ጥራት ዓለም አው እኔ ደሞ ፍላጎቴ ምንድነው ይሄ ትውልድን በቃ ንጹህ ዜጋ ለማፍራት መልካም ስራ ሰርቼ ለማለፍ ነው ፍላጎቴ። በጣም ጥሩ። ይሄ ሐሳብ ስላለኝ ራይ ስለተሳካ እነዚህ ልጆች ከልጅነታቸው ጀምሮ እኔ ጋር ናቸው ያሉት። እስካሁን ቴክኒኩም ታክቲኩም በጣም የሚያኮራ ነው። እንዴት ግን ልጆቹን ግን አሰብካቸው? እንዴት በልጆቹ አሰብክ? ሳስባቸው ምንድነው እዚህ አካባቢ መጥቶ ሲንቀሳቀሱ አያቸው። እኔም እየመጣው እዚህ ጋር ፑሽ አፕ ምናምን ስሰራ ያው የቦክሱ እንትኑ ስላለኝ ልምዱም ስላለኝ በቃ እነሱን አንድ አንድ ያቁን በቁጥር ማንቀሳቀስ ጀመርኩ። ቀስቀስ ይያሉ ከልጅነታቸው ነው ይሄው እንደምታዩው አታይም ስነ መግባር የታነጸቱ ልጅ ማፍራት ነው የሚለው ይሄው እዚህ ጋር ማለ እንደምታዩው እነሱን ታለማመድ እየበዙ ሊመጡ ስለዚህ ይሄ ነገር አልተውም በማለት ይሄው ለዚህ ደረጃ በቅቻለሁ ላለ አንበሳ እሺ ስለዚህ አሁን በቀጣይ ምንድነው የምታስበው ምንድነው በጣም ጠንካራ ኢትዮጵያን ወክሎ ሜድ ንጹህ አደገኛ ቦክሰኞች ለማፍራት ነው ፍላጎቴ ከዚህ ቀደም ሲል ከዚህ በፊትም በክፍለ ከተማ ተወዳድረው የልጅ ወርቃ መዳሊያም ጥፋት ናስን መዳየኛው ልጅ ኦኬ አው ሌሎችም ናስና የብር መዳሊያ መጥቶ ልጆች አሉ ይበልጥ ደግሞ አሻሽነን ክለብ ይዘው ኢትዮጵያን ወክለው ደና ደረጃ ደርሰው እንዲያድጉልኝ ነው በፈለገው ፍላጎቴ በጣም አሪፍ ይሳካ ማይሳካ በሰው ማይሳካ ነገር የለም ዳግዬ ይሳካ ልጅኛ እኔ ያው እነዚህ ትውልድን አስከፍያቸው አይደለም እኔ እንደውም ባልኛ ቀን ከራሴ ያውጣው አንዳንድ ማሊያዎችን እየገዛው በቃ እንዲሳቡ ፍቅር እንዲኖራቸው የስፖርቱ የሞራሉ ፍቅር እንዲኖራቸው እንጂ የተሟላ እንኳን ቦታ የለኝም እኔ ባለኝ አንድ አስፋልት ላይ አንዴዚ እየሰራው ነው ያለሁት አሁን ይሄ ምን ምንገኝበት ቦታ የምን ቦታ ነው ይሄ ወረዳ 10 ኮልፊቀራኔው ወረዳ 10 ቀጠና 2 አካባቢ ነው ያለነው ኢዲዲያ ትምህርት ቤት ፊት ለፊት ይሄ አሁን በቃ እዚህ ቦታ ነው መሰራው እንጂ አዳራሽ ይለኝ ትዝቃት ቁምና መሪ ነው ጓንት ማለት አላር ግለሰብ ነው አንድ ግለሰብ ነው ገሶ ይሰጠኝ አንድ አራት ጓንት አፍታሙ ይባላል እግዚአብሔር ይባርከው በጣም ሞራል የሚደግፈኝ በሞራልም ነው የሰጠኝ ለዚህ ደረጃ ያበቃው ለዚህ ነው በጣም ጥሩ በቀጣይ አንተን ሰው ሊረዳ ካሰበ ይሄን ፕሮግራም በመመልከት ሊረዱ የሚያስቡ ብዙ የስፖርት አፍቃሪያን ስላሉ የቦክስ ፌዴሬሽንም ስላለ ነገር ውስጥ በምንድ መልኩ ነው ሊረዱ የሚችለው እንዴትስ ነው አንተ ሊያገኙ የሚችሉት እኔ ትጥቆች ጓንቶች ቦታዎች በጣም ያንሶኛል ይሄ ታዳጊ ደግሞ ታዳጊ ትውልድን ለማፍራት እኔ አሁን ተራቸው ከሱስ ነፃ ለመሆን ንጹህ ዜጋ ለማፍራት ነው እንደ ኢትዮጵያ እኔ መልካም ስራ ሰርቼ ለማለፍ ነው በቃ ፍላጎቴ ሳያቸው ደግሞ እነዚህ ታዳጊዎች ናቸው እነዚህ መንከባከብ ነው እነዚህ ልጆች ማለት አበባ ናቸው አበባን ስትከባከቡ ያድጋል ጫባ አፕ አፕ ለሱ ስታንድ አፕ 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 ጃምፕ አፕ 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 ሁለት እዚጋ እዚጋ ግጥም ያለሽ ዛሬ እንዴት አየሽው በጣም አሪፍ አሪፍ እንዴት ነው የምታሸንፍ ይመስልሻል እንግዲህ ያው አያት አይደል አያዟ ራሷ እኮ እንዴ ነው ስታፕ መጨበር ቦለቲጅ ካፕካ ግጭ አትዘዝ አትፍራው ያው እንግዲህ ማሽን ነው ቦክስ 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 ጠጋ ጠጋ ና ላይ ታች ዘበን ዘበን አፕ ሁለት ሶስት አተ አው አምባሳ ጋገን አው ዳግ ሞራል የለማ ሞራል አው አው አምባሳ አራት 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 አው አምባሳ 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 ደስ የሚል ደስ የሚል ደስ የሚል ደስ የሚል ዋው ኮድ እንጃ ትንሽ ከብዶሻል መሰለኝ ዳግ አዲያቻልኩት አፍ ለጠለጠኝ አፍ ስቴፕ ሳይድ ስቴፕ ለጠለጠኝ ተከተሉ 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 አምባሳ ጀብ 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 ላይ ታች ላይ ታች ነይ ነይ ወጣ ስቶፕ ስቶፕ ወደዚ ወደዚ ሞራል ወራ ሞራል አስፈልጋል እንዴት ነው አንቺስ እንዴት አየሽው ይቀላል መሰለኝ እሺ ይቀላኛል ተጨባ ቦክስ እየተንቀሳቀሽ ራስ ይየማ ዳጊ አፕ አፕ ታው የዞርክ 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 ሳይድ ስቴፕ አትፍራ አይዞ አው አመለጠ አ ክራክ ካባ ሁለት ሶስት ሁለት ሶስት ዳጊ ሁለት ሶስት ማክሬ አመለጠ ሁለት ሶስት ማክሬ ጠጋ ጠጋ ወይ ትሸሻለ ጠጋ በል አው ጠጋ በላ አትፍራ አምሳ
አንበሳ ይሄ ከምዶታል ሁለት ሶስት አራ ሞራል ይኑር ሞራል ይኑር ሞራል ይኑር ሞራል ይኑር ሀፕ ሁላክ ሰራት አው ሰራት ሰራት ወራፊት አንበሳ ሞራል የለም አታዳ ሰራት አፕ አፕ ዳጊ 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 ዳባ ሁለት ሶስት ላይ ሶስት አራት አንበሳ ሞራል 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 አመጣ ሰላም አባ ብራባ አቲ ዳቲ ኦመሽ ኮብስ ኦመሻ ለሶስ ሳራ ሶስ ሳራ ሶስ ሳራ ሶስ ሳራ ወደ ዳግም አባ ዳግም ነካ ነካ ግን አፕ ለሶስ ሳራ ሞራል ሞራል አመጣ ሶስ ሳራ ታምጥ አመጣ ሶስ ሳራ ቦክስ ሰቢ ሶስ ሳራ ኦክ ሳራ ታው አይዞ አደጋ አረ ሞራል ሞራል ለሶስ ዳጊ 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 ከሶስ ሳራ ታጥ ለፊት ለፊት ሶስ ሳራ ታንቦክስ አው ጃም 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 ለሶስ ታ ዳጊ ማብራቦ አምስታ አፎክስ ወለይ ቦክስ ሶስ አንዱ አጃረ ሞራል ሞራል ለማክበል ሞራል ሞራል ይጎላል ሞራል ሞራል ዚጋ አልቻለም አልቻለም አምስታ ቻፕ ቻፕ